እግዚአብሔር በዛሬ ግን በዚህ ማታ እንድነው ያለኝ ከንግዲ ወዲ አላስጨንቀም አሜን ከንግዲ ወዲ አላስጨንቀም አሜን ከንግዲ ወዲ በስታ አገኘሽ አሜን ከንግዲ ባለው ቃል ምንድን ነው የሚያሳየው እስከ ዛሬ ድረስ ያው ጌታ ራሱ እንድነው ያለኝ ጌታ ራሱ ማታ አስጨንቀለው ማለት ነው ጌታ ራሱ ማታ ዝም ብያለው ማለት ነው አይቻለው ግን ዝም ብያለው እያየው ነበር ዝም ብያለው ከዚህ በኋላ ግን አልታገስም አሜን ከዚህ በኋላ ግን ሰላም ይመለሳል አሜን እየሰማችሁ ነው ከእንግዲህ ወዲህ ኢየሱስ እንደሰማ ማነው የሰይጣንም ይሁን የሰዎችም ይሁን ያንተም ይሁን የጌታ ቁጣም ይሁን ሁሉ ጸጥ ይላል አሜን እሱ ራሱ ዛሬ ያስተካክላል አሜን በየትኛው ኮንዲሽን የመጣ ጉዳይ ካለ የትኛው ሀዘን ካለ እግዚአብሔር ይዲ ይላቸዋል ከእንግዲህ ወዲህ አላስጨንቅህም አሜን ከእንግዲህ ወዲህ አላስጨንቅህም አሜን ይገርም ነገር ነው እኔ ያውላችሁ ልክ እንግዲህ ወርድ ሳውጣ ማለት ነው ይየው እግዚአብሔር እንደዚህ ሆኛ ማለት ነው አሁን ለምሳሌ ይሄ ቃል ያንተ ነው ያንተ ነው ቃሉ ለጉባኤ ሆነ ማለት ነው ስፔሻሊ ማለት ነው ይሄ ቃል ስፔሻሊ ለካ በዛሬ ግን የምሰማ ሰዎች አላችሁ እግዚአብሔር እንዲያል ነው ከእንግዲህ ወዲህ አላስጨነቀም አሜን ይሄ ሰው ታቃላችሁ ዛሬ ከሰለኩ በኋላ ማለት ነው ነገ ሲነገ ማለት ነው የነገ ብርሃን ይሄ እንደምትጠማው አይደለም ሁላችን ሰኞ እናቃለን ማክሰኞ እናቃለን ቀን እናቃለን ጨለማ እናቃለን የነገው ግን ይለያል አሜን ቃል እኮ እንዲህ ይላል ለጻድቁ ነገ መልካም ይሆናል አንተ ጻድቅ እግዚአብሔር ሰው ነገ መልካም ይሆናል አሜን ነገ መልካም ይሆናል ስለ መልካም ነው ሳይደ አሜን ይሰማችሁ ነው አሜን ነገ መልካም ይሆናል ያን ብቻ አይደለም እግዚአብሔር መልካም ነው አሜን በመከራቀን በመከራቀን በርሱ የምታመኑትን ሁሉም አይደለም በርሱ የምታመኑት ነው የሰማችሁ ነው ሰምታል በርሱ የምታመኑት ነው ኢየሱስ እግዚአብሔር ነገ ሲነጋገር ማታ ያንተ ቀን ይለያል አሜን ያንተ ሰላም ይለያል አሜን እግዚአብሔር በነገና በዛሬ ማታ አልቃ ይገባል አሜን እጅግ በጣም የሚያስጠላ አዋጅ ያለ አምላክ ዛሬ ይነሳል አሜን አሜን የቆኛ የምናመልከው የትንሳኤው ኃይል የሚባለው ማለት ነው በእጅ ያለው የምታይ ዶክመንት ይቀይራል አሜን እናንተ የምታውቁ የተኛው ዶክመንት ከአቅም በላይ ሰማችሁ ከኢሚግሬሽን ሰማችሁ ያው መቼም ዘገር እየሰማችሁ ያጣችሁ ነገር ያው እኔ አቃለው ምትሩ ነገር ማለት ነው ያው ተበላሽ ካሁን በኋላ ዋጋ የለም ፍቃባቂ ማስፈልግ ለወሩ ማስፈልግ እኔ አቃለው ተበላሽ ምትሩ ነገር ካለ እኔ ካላውጣለሁ ነገር አንድ አይሞትም ቢሞትም አይበሰብስም አሜን ቢሞትም አይበሰብስም አሜን እየሰማችሁ ነው ማርታ እንዲህ ነው ያለችው መጣና ኢየሱስ መጀመሪያ ትንቢት ተናገረ ምን ብሎ ወንድምሽ አይሞትም አለ ትንቢቱ ያለ ማለት ነው ትንቢቱ አልሰራም እንዳጋጣሚ ሆኖ ማለት ነው አቤት ኢየሱስ እድለኛ ነው በዛ ጊዜ ፌስቡክ ብትደረጉት ነበር እየሰማችሁ ነው ኢየሱስ በደና ጊዜ ነው የሄደው ወይ ነው ፓስተር በደና ጊዜ ደስ እሱ ራሱ ማማ ትምብተናቆ ምን ብሎ ወንድምሽ አይሞትም አለ እና ማርታ ደግሞ ኢየሱስን ቃል ሰሚያቆ ማማ እኔ ከሰሙ በኋላ ዋ ነው ያለው ምን አለ አይሞትም አለ አለ በዛ በቃ አይሞትም አለ በጣም ሰሚያምኑ ማለት ነው እት ብዙ ያለ ማማ በሽታው ከተለ ሰዎች ወደ ኢየሱስ ሲመጡ ማማ አላዛ ያው ትንሽ ያማል ግን ቁርስ የበላም ሳይ የበላም የሚያማ ነው ተቆጣ አለ ከይ ቃል ከወጣ በኋላ በሽታው ከተለ ምግቡን አቆመ ወማ አቆመ ቃሉ ያለ ሰውየው ሞተ እሱ ከሞተ በኋላ አራት ቀን ሲሞላ መጣ ኢየሱስ እኔ ማርታ እንዴ ነው ያለው ባለፈው ማትምት ተናግረ ነበር አሁን በእኛ ጊዜ ቢሆን ማለት ነው እስቲ ማን ይቀበላል ትምት ተናግሮ ሰው ሞቶ ድጋሜ እንዴት ይቀበላል ሰው ማርታ እነሱ እንዴ ነው ያለው ትላንትና ማትምት አውርታል ወንድማችን ሞቷል ወንድማችን ቢሞት እንኳን አንተ ግን ለኛ መልካም ነው ያለው አሜን ወንድማችን ቢሞት እንኳን እስቲ አሜን ቢሞት እንኳን ብሎ ማነው ያን አው እነሱ ወስዶ እንግዲህ ኦልሞስት ቀበሩን ብሎ ኢየሱስ ተቀበለው ያለው ጉዳይ ሁሉ ነገር ነው አንተ እዚህ እኮ አልነበርክም እንጂ ያንተ አለመኖር እንደዚህ እኮ ያደረገው ብሎ ስናገር ማለት ነው ችግር የለም ዘና በይ ነው ያላት አሁንም ቻንስ አለ ያላት እና አይዞሽ ወንድምሽ ይነሳል አላት ምን አላት እና ማርታ ዋ ብሎ ማለት ነው ደስ አላቸው እነሱ እሷ እንዲህ አለች እሱማ በኋላ ትንሣኤ እንዳለ እናቃለን አለ በኋላ ትንሣኤ እንዳለ እናቃለን አሁንማ የለም አለ በኋላ በጎን ያለው ነካር ግን አታቀም ብለው እየሰማችሁ አንዳንዱ እራሱ ማለት የሆነ ሰው ጠይቆ ማለት በቃ ይሄ የለም አይደለ በቃ ሆነ በቃ ስለዚህ ውጤ አይሆንም በቃ አይሆንም ያው ደርሻለሁ ይጋዋቂ እንዲህ ብሏል አቅሞች እንዲህ ብሏል እኔ አይቻለሁ ስለዚህ ይሄ ውጤ ከእንግዲህ በኋላ አይሆንም ብሎ ዘግቷል በሰዎች በሰማችሁ ማለት ነው ዘግታቸዋል እግዚአብሔር ግን ይላቸዋል አንተ የምትለው አይደለም ነገሪ ገና በህይወት አለ አሜን
ነገሬ ገና በህይወት አለ አሜን ነገሬ ገና በህይወት አለ አሜን ነገሬ ገና በህይወት አለ አሜን በህይወት ወሩስ በህይወት ነው ዳት ኩልዛኖች እናንተና ቢያጫላ እኔ በህይወት እናት ያላቀም ግን ቃርስ እናገ ማነው እኔ እንጃ ይስማችሁ ነው እኔ ነገሬ በህይወት ስል ማነው የኛው ፓርቲ ይሁን ይደረገባችሁ ነገር በህይወት ይቀየራል አሜን አሜን ሲጀምር ማነው በእኔ ላይ ያለው ትልቁ ጸጋታቃላችሁ ንብት መናገር ነው ዋና ማነው እኔ ግን ተሳስቼ ማነው አንድ ሰዓት ቃል ብሰብክ ወይ ደግሞ አንድ ሰዓት ወደ ማነው አንድ ወር ቃል ብሰብክ ጉባኤ ሁሉ ተፈውሶ ይበቃ ያልቃል አሜን ተፈውሶ ቆን ምንም እግዚአብሔር እንዲህ ይልሻል እኔ ባልነ ማነው ቃል ከጌታ ነው የምሰማው እኔ አሜን ይያው እግዚአብሔር ከጌታ የምሰማው ከሆነ ማነው ቃሉ ፍሬሽ ነው አሜን ማለት ሳይ እዚህ ጋር ማነው አንድ ሰው በጀብክ ይዞ ማነው እኔ አሁን ቃል ከፍቼ እኮ ነው የሚገርም ነገር ነው እግዚአብሔር መጀመሪያ ቀን ሰማይ ፈጠረ አይገርምም የሚገርም እኮ ነው ወጀበረ ሰማይ ከዛ ምድር ቢየ ባውራይ ሰው ይገባል አሁን እሱ በስተማ መተዘዘ ሰው ነው ይሄን የሚሰማው ተጽፎ ያለው ብቻ እናነብ ቆይ እንደዛ የሚሆነው ማለት ነው የተጽፎ ያለው አሁን ደሞ ታቃላችሁ በዚህ ጊዜ ጌታ ምንድነው የሚለው ከእንግዲህ በኋላ አላስጨነቅሽም አሜን የሰማችሁ ነው አሜን ያኩ ያለው ጉዳይ ማለት ነው አንድ ወደ ያውላችሁ ብዙዎቻችን እግረኞች ናቸውና ቃሉ የናቆ አይደለም ቃል ቃልና ኦኬ ዛሬ ግን የሚያስፈልግሽ ማለት ነው ፍሬሽ የሆነ ቃል አሜን ከዚህ ቢያጫለው ከሆነ ሰው ሲሰሙ ማነው ወደ የሚያስተላው አምላክ እግዚአብሔር ከተናገረ ማነው ሳምንት ቢሰሙ አይሰለቻቸው እኔ ግን ዛሬ ቃል አውጣለሁ አንተ ሞት የምትሆን ነገር ሁሉ አልሞተም ወደ ህይወት ይቀየራል አሜን ወደ ህይወት ወርሰ አሜን እሰይ አሜን እሰይ አሜን እሰይ አሜን ኢየሱስ ከብዛት ጣት ብሎ ማና በአንድ ቃል ኩትሰርቶ ነው የሄደው አሁን ያ ጋር ነው አራሳት ቃል ቢሰበክ ምንም የለም እሱ ግን በአንድ ቃል ኩትሰርቶ ይወጣል በአንድ ቃል እሱ በመሰራበት ጊዜ ብዙ ወከባ አያስፈልግ ብዙ ለሳነም አያስፈልግ አንድ ቃል ብቻ አሜን ታጋራችሁ ምን እንዳደረገ አላዘር ሞቴና መቶ እንዲ ነው ያለው ሞቴ ለለም ሞቶና ቦታው አሳየው አለ መት ብዛጋ ሲመጡ ግን አፈር ነው ያለው ለነዚያ ሰዎች በዚህ ሰውዬው ላይ አፈር እንዳስቀመጣችሁ እናንተ ራሳችሁ ብራታችሁ ወጪ አንሱ ነው ያለው ይስማችሁ ነው ሲሚ በማስተካ ያጠፉ ሁሉ በማስተካ ሲሚ ያስተካክላል አሜን ብራሱ ወጪ ብራሱ ወጪ ከና አለ ብርዜ ከና አለ ከና ካለ ያው አምላክ አለ ጅገ ያለ ይሆንልሃል ስለዚህ እናንተ ራሳችሁ በዚህ ሰውዬው ላይ እንዳስቀመጣችሁ አንሱ ነው ያለው የድርሻ ማለት እነሱ አነሱ እንግዲህ አላዛር ታች ነው ያለው አራት ቀን የቆየ ነው የቀዘቀዘ ነው ተስፋም የለው ግን ትምጥዋል ትምጥ ነበር ሰውየው ግን ሞቷል መቶ እንዲህ ነው ያለው አላዛር ይያለ ኢየሱስ ለይ ሆኖ ማታ መጀመሪያ ሞቶ ወደ አለቆ ታደርሶ ግን እንዲህ ነው ያለው ገና ኢየሱስ ሞቶ ይያለ እሱ ግን በዱብ እንዲህ ነው ያለው አባቱ ሆይ ስለሰማኝ ኢየሱስ ተቃላች ወደ መቃብሩ ሲሄድ ማነው ሰዎች እንዲህ ያለው ነው ይሄ ምን አይነት ደፋር ነቢይ ነው ትላንትና አይሞት ማለት ያው ሞት እና ድጋሜ ልሱ ነው የምትስ ወይ መጥቶ እስቲ እና ያለም ብሎ ማለት ይሄ ሰው ሁሉ ኮላ መጥቶ እየመጣ ያለ ኢየሱስ እንዲህ ነው ያለው ወይኔ እንግዲህ ዛሬ አታዋርነኝ ብሎ አልጸለየም ብዙ ሰዎች መጥቷል ትላንትና አንተ ተናግረህ አንተ ሰምቼ ተናግረህ ነበር አሁን ደግሞ ያው ልጅ ሞቷል ድጋሜ አታዋርነኝ ብሎ አይደለም ሰው ይጸለየው ሲጀመር ስለሚያውቅ ማለት ነው ገና ሳይሰማው ማለት ነው አባቶ ስለሰማኝ አመሰግናለሁ ገና ቃል ሰማውኮ አላዛር ከተነሳ በኋላ ቢሆን ማለት ነው ልክ ነው ይባላል ገና አልተነሳም እስቲ ታጣላችሁ ማይቤ ቢያንገሻቸው ራሱ ማቸላችሁ ማለት ነው ሁለት እጃችሁ እንደዚህ አድርጎና እንዲህ ብሎ እስቲ ከልብ ማለት ነው እናንተ የምታውቁ ነገር አለ የሞተባችሁ ጉዳይ አለ ይችላችሁ ግን እንኳን ማለት ነው እስቲ እንዲህ ብሎ እስቲ አባቶ ሆይ ስለሰማኝ አመሰግናለሁ ብሎ እስቲ በውስጥ አባቅነት ያንን ቦታ ክሊክ አድርጋችሁ ከነካችሁ በኋላ ከነካችሁ በኋላ ማነው አሁንም ማነው አባቶ ሆይ ስለሰማኝ አመሰግናለሁ አሜን በኢየሱስ ወደ ህይወት ይቀየር አሜን ወደ ህይወት ይቀየር አሜን ወደ ህይወት ይቀየር አሜን ወደ ህይወት ይቀየር አሜን የጌታ ክብር ያገኛቸዋል አሜን እስቲ አሜን አሜን እንደዛ ካለ በኋላ በአንድ ቃል ማነው እኔ ቅድም ብያለሁ እሱ በአንድ ቃል ምን ምን ያለው ነው ማለት ነው እና ነው ያለው ምን አለ ስንት ፊደል ነው አንድ እና ብቻ በቀላሉ ማለት ነው እና ቆም ይባላ ማህ ነው አንሶ አሁን አስተይቶ ቆም ማህ ነው ነክታቹ ነው እንዴ እንትና በርገና ተነስ ይችላል ይባላ ተርታቹ ማሶየም ማህ ነው
አሁን እራስ ከመጣ ወይ ደሞት ብሎ ማለት ነው ዮሴፍ ዝም ብለን ቢተኛ ማለት ነው መቸና አይባልም አሁን ተኝቶ ራሱ ማለት ነው ወይ ዝም እንጠርታችሁ ቀስ ብላችሁ እንዳይደነቅ ይዛጋችሁ ማለት ነው ተነሳም ባላ አላዛ አጥተን ቆይቶ ማለት ነው ከላይ በኩል አፈር አለ እንጨት አለ ሳጥኑ አለ ድምጹ ቶሎ እንደመጣ ሰውዬ እንዳይሰማ ተገንዘ ነው ያለው እንዳይሰማ ማለት ነው ይሄ ሁሉ ያለ ማለት ነው እሱ ብዙ አልጨረ ይላይ ሆኖ ና አሜን ከአንድ ቃል እስቲ አሜን ደስ ይላል ልክ ከሱና ምስል ማለት ነው ይሄና ማለት ነው አፈሩን አለፈ ድንገን አለፈ እንጨቱን አለፈ ይሄ ቦታ አለፈ ነው ይተኛው ማለት ነው አረ ይጠራል ማ ኢየሱስ እሺ ብሎ ማለት ነው ከነ ጉዳይ ወዮ ተነሳ አሜን ዛሬ አውላችሁ ይሄኛው ጉዳይ ይሁን የደባችሁ ነገር ካለ ማለት ነው አንተ የምትወደው ያንተ ነገር እስቲ እንይበል ና በልስ ና በልስ ና ምትሉ ማለት ነው የደብሽ ያው ሰላምሽ ነው ደስታሽን ነው ታሪክሽን ነው ትዳርሽን ነው የሰራበር ነው እጅግ በጣም ማለት አንተ የምትወደው ነገር የደብን ነገር በአንድ ቃል በውስጥ አባገደ ያንን ጉዳይ ለካ አርግና ና ከቤት ወጥቶ የተፈጸመው ካለ በውስጥ አባገደ ና አንድና ምን ባለው ቃል ማለት ነው ለአመታት የተፈው ነገር ወደ አንተ ያመጣል በኢየሱስም ያገኛቸዋል ያገኛቸዋል እስቲ አሜን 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 ደግሞ ሌላ ቦታ ስናይ ማለት ነው ኢየሱስ እየመጣ ነው እና በውሃ ላይ እየመጣ ነው እንዴ ጴጥሮስ አዩና እንዴ እሱ እንዴት ነው በዚህ ውሃ ላይ መራመደው አለ ተጋስም ማለት ነው እንዴ ነው ያለው ፒተር እንዴ ነው ያለው ኢየሱስ አሜን እኔ ስለ ውሃ ባህሪ አለው አለ እሱ ያው ኢየሱስ ከፈለገ ውሃ ላይ ይራመዳል ከፈለገ ያው እንደፈለገ ነው ግን በጣም ህንድ ያለው ማለት ነው በመርከቡ ላይ ለምደው እንዴ ፒተር ያቃለ መርከቡ ላይ እንኳን ሆኖ ፈርቶ አይነሱ መርከቡ ላይ ሆኖ ማለት ነው አራ ወደ ተፋን ያሉ ነው መርከብ ላይ ሆኖ ላከ እነሱ በሚያስፈራበት በኋላ ማና ደግሞሱ በእግሩ ወክ ያደጋ አመን አትለማ አሜን አመን አትለማ አሜን እነሱ በመርከብ ላይ ሆነ ሲጨነቁ ደግሞሱ ባዶ እግር ይራመዳል አየና እንደ እኔ የሚያስጨንቀኝ ጭራሽ አንተ ያራመዳል እንዳለ እኔ በመርከቡ ላይ ሆኜ ፈርቻለሁ አንተን ያራመዳል አዎ አለ ከዛ በኋላ አንድ ቻንስ ተኝ አለ እነተ ነምላችሁ አንድ ቻንስ ተኝ እንደዛ ከሆነ ባስጨነቀ በዚህ ማዕበል ላይ ይራመድ ዘን አንድ ቻንስ ይሰጠኝ ነው ያለው እኔ ዘንድሮ ቃል ሳውጣ ማጣ ባስጨነቀሽ በበሽታ ላይ ሐላቃ ትሆኛለሽ ባስጨነቀ በክሰራ ላይ ሐላቃ ትሆናለህ ያውና የብዙዎችን አመን የበላህ ባንተ ይሞታል እሺ በእኔ በሉ እስቲ አለን ለብዙ በሰብ ጨለማ የሆነ ህይወት አንተ ገና ገብተህ እኮ ነው በቀላሉ ማጣ ምንም ሳትጨነቅ ይሄው እግዚአብሔር አሜን እስቲ አሜን አሜን አሁን ለምሳሌ ይሄ ቤት እንዳለ ማለት ነው ይሄ ቤት ጨለማ ቢሆን ቤቱ ጨለማ ነው መብራት የለም እንበል ለቤቱ ነው አዲስ ነኝ ደግሞ ማን ነው የዚህ ፓስተሩ አለ ፓስተሩ መብራቱ ምን ጋር እንዳለ ያውቃል ኦን ኤንድ ኦፍ ማለት ነው እሱ ያውቃል እኔ አላውቅም እኔም በዛው ሲገባ ማለት ነው ቤቱ ጨለማ ቢሆን ማለት ነው በጌታ ስም ቢገም ማለት ነው እስቲ አስብ ለምሳሌ ማለት ነው ማብረ ማለት እዚህ ጋር ቢቀመጥ እኔ ገና በዛ ገብቶ እንበል ይሄ ፓስተር ቦታው ስለሚያቅ ማለት ነው ቀጥ አድርጎ መጥቶ ማለት ነው ቀስ ብሎ በጣም ሱ ብቸነቅ ከዚህ እስከ እሱ የምቸነቀው መጥቶ ወዲያው እሱ ይነካ እዚህ ጋር ማለት ነው እኔ ስለማናቀው ማለት ነው አስቡ ግድግዳው እንዳለ ይዞራለሁ ኧረ በጌታ ስም እላለሁ እስቲ አስቡ አሁን ጨለማ ላይ እየገባ ቤቱ አታውቅም እንበል ቤቱ አታውቅም ስትራመድ እራሱ እንዴት ያስፈራል አንዱ አንስቼ የቱ ጋር እንደምታስቀምጥ በጣም ፈርታል ትዞራለህ እንደዚህ ማለት ነው ልክ እንደዚህ ማለት ነው ብዙ የሚጨነቁ ሰዎች አሉ በየምድር በየዓለም ዙሪያ ማለት ነው ዛሬ ባንተ የምትነሳ ማለት ነው በጨለማ ላሉ ሰዎች አንደ ገብተ ኦን ትነካለ አሜን አሜን የሰማችሁ ነው ላንተ ወቀላል እኮ ነው ላንተ ማለት ነው ላንተ ሶስ ስምብል ነው ወይኔ በጌታ ስም እኔ እኮ 20 አመት ሙሉ እኮ ማየት አቅቶኝ የምርሱ ሰው የማቀት ነው ያቃተው ላንተ ግን ማጣም በኢየሱስ አይን ከብቻው ሰው ይያያ እየሰማችሁ ነው እያልኩ ያለው ማታ ከዚህ ማታ ጀምሮ ብዙዎቻችሁ ማታ ባለራይ ትሆናላችሁ አሜን እያልኩ ሲያበይ ለብዙዎቻችሁ ማታ ይሄ ጉዳይ ይሆናል ይሄ ጉዳይ ሲሆን ማታ በጨለማ የቆዩ ሰዎች ሁሉ ማታ ባንተ ብርሃን ያገኛሉ አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን እዚህ ብዙ ሰዎች ማታ በጨለማ ህይወት ውስጥ ያሉ ሰዎች አሉ ብዙ ሰዎች አንተም ያሉ ሰዎች አሉ እኔ እዚህ አሜሪካ ምድር ከመጣሁ በኋላ በብዙ ቤት ውስጥ ማታ ትላንትና በሰላም የተወለደው ልጅ እጅ ተጣሟ እግር ተጣሟ ልጁ መልኩ ብቻ ነው የሚያምረው የለም እንዲህ ሆኗል ለእናት ለአባት ሸክም ሆኗል በየቦታ ማለት ነው ሲታይ ቸርች ማለት ፈሰልም አለ ግን ሰው ሁሉ ታሞ ነው ያለው ዛሬ ቃል አውጣለሁ ለዛ ማለት ነው አንተ ትነሳለህ አንቺ ትነሻለሽ በኦቲዝም በሽታ ተሰቃይቶ ያሉ ሰዎች በአንተ ምክንያት ብርሃን ያገኛሉ ኃይል ያገኛሉ ክብር ያገኛሉ እስያዞር ክብር ይድረስ
የባጭ አይደለም እስቲ ለአንሶ ይሄ ማብራት ኦን ኤንድ ኦፍ ኢን ሲምፕል ነው ማብራት ኦን ኤንድ ኦፍ ላንተ በጣም ሶ ሲምፕል ነው ላንተ ምን የሞተ ስራ ነው ዘምለ በዚህ ባይ ዲግ ታለቅ ማለት ላንተ ኦፍ ነው ነው ሰላም ባይ ነው ግን ለሳ ሶ ሸክም ሆኗል ዘምሎ የዞሬ ነው ስራ አልተመቸው ኑሮ አልተመቸው ትዳሩ አልተመቸው ዘምሎ ይዞራል ምን ይሻለኛል የት ልግባ ነው እግዚአብሔር ትውልድ ያስነሳል አሜን ትውልድ ያስነሳል አሜን ትውልድ ያስነሳል አሜን ኢየሱስም ይሄ ጉዳይ ዛሬ ማታ ይሆንላችኋል አሜን እስቲ ዛሬ በሉሲ አሜን እኛኮ ማብራቱ ሳይሆን ያጣ ነው ማን ያብራራ አለኮ ማብራቱ ቆጣሪ ሳይ አለ ማብራቱ ቆጣሪ እሱ ነው እንበል አለ ማብራቱ ግን ማን ይንከው ነው እስቲ እኔ በልሲ ባንተ ይብራ አሜን እንዴት እንደታቃላችሁ እኛ ብዙ ጊዜ ማታ ለሰው ልጅ መልካም ስራ ሰርተን ስለማናቅ ለኛ አይገባለ ሰርተን አናቀም እኔ ብዙ ጊዜ ማን ነው ኢትዮጵያ ያለው ማታ ኮርስ በልቻላቅም ሳ በልቻላቅም ነው በጌታ ፊት anyway ለክ ጧት ጀምራለሁ እስከ ማታ ድረስ ማን ለሰው እንደ ለጉባኤ ቢጄ ብቻ ማን ነው ነምቶ እዚ ያገር ቢሆን ማን ነው እኔ እንደ ህግ ያሶ አይደዛ አይቻል ነው ነው ድንቅ ነው ይያልከው ለጉዴ ማን ነው ለምሳሌ ጧት በእናንተ ያቆጣጥር ኤኤም ላይ ማን ነው ጀመርኩ ልበል ከሰዓት ድርሽ ማነው ልክ 4 ፒኤም ላይ ማነው እንደሱ ይርበኛል ገና ራብ ያሰኩ ማነው ወይኔ ለከሰዓት እንደዚህ ሄደ ቢየ ማነው ሳይው ዞርችን ማነው አንድ በትልቅ በሽታው የሚሰቃይ ሰዎች አሉ ዞርችን ለብ እንዴ ይለኛል ቃል አውጣ ሰው ይፈወሳል ቃል ሳውጣ ሰው ይፈወሳል ለከ የራበ ማነው ሰው ይፈወስ ራበ ተመለሰ አሜን እስቲ አሜን እኛም ብዙ ጊዜ ለሰው ልጅ መልካም ስራ ሰርተን ስለማና ምንም ለኛ አይመስልም በሰዎች ደስታ ላይ ሲቆም ማጣው እንደ ደስ ይላል መሰለ አሜን ያው እግዚአብሔር እስቲ አስሙ ለምሳሌ ማጣ አንተ በአንድ ቃል ማጣው በአንድ ቃል አንድ ሰው 10 አመት ሙሉ የሚያስፈርድ ክስ አለ ነበር 10 አመት የሚያሳስረው ሶዮ በቃ ለ10 አመት ቆንጆ ሰቃ ጉደን ሊፈረድ ነው ትዳራ አለ ልጅ አለ ሶዮ 10 አመት ታሰረ ዳኛው ካንተ አይታወቃል ጉዳይ ደግሞ ለልክ ማለት አንተ ደውለ ማና እግዚአብሔር ሰው ይሄ የኔ ቤተሰብ ነው ጉዳይ ውሸት ነው ይባክስ ማናና አሁን ምን ትይለም ለዛ ደግሞ ታቃላችሁ ሰውዬው ሲቆም ማና ወይኔ 10 አመት ነው አንቀጹን ያጣል የክሱን አንቀጽ ያጣል የሚያቀው ሰውዬ ማና ወይኔ 10 አመት ይሁን 15 አመት ይሁን ነው ሰውዬው ፈርቷል እዛ ቦታ አንዲ ቆሞ ልቡ እንዲህ ሆነ ነው እሱ ማና እንዳጋጠን ቆራ ቦክ በመጣ መረጃ መሰረት በዛሬ ቀን በተደረገው በዚህ ችሎት ፍርድ ቤቱ ግራቀኝ አይቶ በነጻ ለቋል አሜን የሶዮም ማድረሲያስ የሶዮም ማነው ሀ በነጻ ሰሶዮ ጋር የባሰ ምፈረው ምደነግረው እና ቤት ነው የሚሄደው አዎ በቃ ጉዳይ አለቀ የዚህ ሶዮ ደስታ ማነው እስቲ አስቡ ይሄ ሶዮ ማነው ቤት ሲሄድ የሱ ደስታ አለ ልጆቹ አሉ በቃ ቤት ውስጥ ብዙ ደስታ አለ የነዘን ደስታ አንተ ነው ማለት እንዴት ደስ ያሰኛል አሜን ደስ ያሰኛል እኔ ዛሬ ማለት ማለት ከዚህ ጉባኤ ውስጥ ኢየሱስ እግዚአብሔር ብዙ ሙሴዎች ይነሳሉ የሙሴ ባህሪ ለንገራቱ አንድ ቀን ዲኖ የሆነው የራጉኤል ልጆች ወደ ውሃ ይሄዳሉ የራጉኤል ልጆች ዘጸአት ምዕራፍ 2 ማለት እነሱ ወደ ውሃ ይሄዳሉ ለካ ሁሌ ወደ ውሃ ሲሄዱ ማለት እዛ ያሉ ሌሎች ወንዶች ይነሱና ማለት እነዚህ ሰባት ሴቶች ሲሄዱ ሁሌ ያስቸግራቸዋል ወደ ወንዝ ከሄዱ በኋላ ቶሎ አይመጡም ይቆያሉ በጎቻቸው ማለት ውሃ ያጣሉ ግን በዛ በኩል ያሉ ሌሎች እረኞች ሁሉ ያስቸግራቸዋል እንደ ድንገት አንድ ቀን ሙሴ እዛ ቦታ ነበር እነዚህ የራጉኤል ልጆች ወደ ውሃ መጡ ሲመጡ እሱ እዛ ነበር የነበረ ሙሴ ማታ ወደ እነሱ ብሎ ማታ ከነሱ ጋር ሆኖ ማታ እነዚህ አመጡ ወንዶች ሁላ ከልክ ነው ወዲያው እነዚህ ሴቶች ውሃ አጠጡ ምን አሉና ወደ ቤታቸው ቶሎ መጡ ቶሎ ሲመጡ አባታቸው እንዲህ ነው ያለው አባታቸው ማለት ነው ራጉኤል እንዲህ ነው ያለው ዛሬ እንደ ፈጥናችሁ መጣችሁ አለ አስሙኝ አንድ አባት ልጅ ሊቆም አንተሎ ከመጣ እንዴት መጣው ደስ ብሎት ነው መጣይቆ እሱ ገርሞት ማለት ነው እስከዛሬ ሆቴላላ ተቆያላችሁ ግን ዛሬ እንዴት ፈጥናችሁ መጣችሁ ነው ያለው እና አሉ ሰው እንዴ ነው ያለው አረ አንድ የእግዚአብሔር ሰው ሙሴ የሚባለው እኮ አከዝን አለ አሜን አሜን የሰማችሁ ነው ሙሴ የሚባለው አንድ ሰው አከዝን ነው እያልኩ ያለው ጉዳይ ማለት ነው የሰዎች ጉዳይ ሁሉ ከእንግዲህ በኋላ ባንተ ያልቃል የሰዎች ጉዳይ ሁሉ ባንቺ ያልቃል አንቺ ያለሽ ትውልድ አይራብም አንተ ያለህ ህይወት አይራብም አንተ ያለህ ታሪክ አይበላሽም እስቲ እኔ ያለው በዚህ እየሰማችሁ ነው እኔ ያለው
ይሄ ነው ባለ ኢምባሮ ማማ የብዙ ሰው ታሪክ ባንተ ሲሰራ የብዙ ሰው ህይወት ባንተ ሲሆን የብዙ ሰው መንገድ ባንተ ሲሳካ የጌታ ክንድ ባይል ሲያገኛቸው እስ ስቴብሉስ አሜን ሃሌሉያ አቤት መታደል አቤት መታደል ብቻ እግዚአብሔር ባንተ ይስራ እንጂ አሁን ታቃላችሁ አሁን ብዙዎቻችሁ ማታ ወይኔ ቤት የለኝ ትላላችሁ ጌታ ባንተ ሲሰራ ቤት አይታይ ብላንተ የሰማችሁ ነው አንተ ቆም ጸልዩ አንድ ቤት ነው ጌታ ግን ባንተ ከጀመረ ዓለም ያንተ ነው አሜን እንግዲህ ምን ነው ላንተ ማ ቤት ምን አደረጋ ዓለም ያንተ ነው ማለት ነው አንድ ቤት አረ አንድ አይጠፋም አሜን እንኳን ላንተ ለነሸምስ ማለ አንድ ቤት ዘና ብላ ፍየ እግዚአብሔር ሰው ድንቅ እኮ ነው አንተ በርክ በሁሉም ቦታ ብሮ ጌታ ቦታ ሰጥቶ ያለ ማለት ነው ደግሞ አንተ አንድ ቦታ ቁጭ ብለህ ማለት ነው ከተማ ቦታ ብለህ ማለት ነው ወይኔ አንድ ቤት አንድ ክላስ እንደው ያለው ሲንግል ቤት የምን ሲንግል ነው እኔ መጀመሪያ ካላንድ ከኔ በዚህ መጥቼ ሲንግል ጉባኤ ሰልል ጌታ እንዴ ነው ያለ ሲንግል ሃውስ ማለት ነው እኔ የመሰለኝ አንድ ክላስ ነው መሰለኝ ጌታ ሲንግል በስም ማለት ነው እኔ አንድ ጌታ ወይ ከጨምር ያልኩ ነበር በውሳባ አይደል እኔ አንድ ክላስ ነው መሰለኝ እሺ ግን ብቻ ሲንግል ቤት ሳይሆን በኢየሱስም ዓለም ላንተ ይሰጠ ዓለም ላንተ ይሰጠ ዓለም ላንተ ይሰጠ ዓለም ላንተ ይሰጠ አሜን አሜን የሚገርም እኮ ነው ስለዚህ ልበላቸው በአንድ ቃል እና እንዲህ ነው ያለው ፊትር እንዲህ ነው ያለው በጣም ከይህ ዋሰንጎኝ ነበር ላከ እኔ የሚያስጨንቀን ውሃ አንተ ያራምታ አዎ አንድ ቻንስ ቀል ነው ያለው ምን ትሆናለህ ባስጨነቀኝ ላይ ልራመድ አለ እና እሱ ታውቃላችሁ ይዛ ሆኖ ኢየሱስ እንዲህ ነው ያለው ና ነው ያለው ናስም ማነው ሲያስቡ ናስም ማነው በማዕብሉ ይሄ ማዕብሉ እንዴ የሚሆነው ማዕብሉ ማነው ልክ አንድ ቀና ከወጣ በኋላ ማዕብሉ ኮብልቶ ሆነ ወዲው አሳተ ያውለ እስቲ አሜን የሰማችሁ ነው ያውላችሁ መጀመሪያ በእንትን ጀልባው ነው ማነው ወይኔ ጠፋ ነው ምለው ልክ ናስ ወጣ ማነው ጀልባውን ለቆ ማነው እና ለምታለ አሁንና ኢንሻአላህ ዋስረት ማነው ወሆ ለካ እንደ ኮብልቶ ነው ማለት በቃ ምን ብቻ እስቲ አሜን ሹሩ ሆነ ለንገለ ከዚህ በኋላ ስጋታ አይሆንም ታ ኮዛሬ እንዲህ ነው ያለኝ ከእንግዲህ ወዲህ አላስጨነቀን አሜን ከእንግዲህ ወዲህ አላስጨነቀን ሌሎች ሰዎች ማለት በማጅሩ ከላውት እግዚአብሔር ያሳልፋል አሜን እሺ አልፋሎ ብለሰን አሜን እኔ በህይወቴ የገረመልኝ ግራቱ አንድ ቀን ከአዋሳ ወደ አዲስ አበባ የሄድኩ ነው ከአዲስ አበባ ወደ አዋሳ የሄድኩ ነው እየሄድኩ ማነው እኔ ባን መኪና ውስጥ አለ ከፊት በኩል ትልቅ መኪና እየመጣ ነው ድልድዩ ማነው እዛ አርሲ ነገር ያካይ ነው ድልድዩ ማነው ተጣጣባው ነው እዛ ሲደርስ ማነው አንዱ መኪና ቆሞ አንዱ ያሳልፋል ይሄ ያለው ነገር ነው እኛ በጣም ምን ቸኩለው ሰዓት ትንሽ ሄዷል የትልቅ መኪና እንደምታቆም ማነው ወዲያው ማቆም አይችልም እኛ ያሰብ ነው ይሄ መኪና ያቆም ብለን ያሰብ ነው እኛም ዘለን ሲገባ መኪናው ያን ገባ መኪናው በየትኛው ሂሳብ ማነው ከእንትኑ ድልድዩ አያሳልፍም ሲገባ ተቃላት ምን እንደሆነ በቃ ያሽ ምንም የለም ጭራሽ የእኛም የለም እዛ ሆኜ እኔ እንድልጸልኝ በኢየሱስ ተቋቋመ የገረመ ለንገራቸው ያ ማኪና አለፈ የኛም አለፈ አሜን ካለፈ በኋላ ካላችሁ ሹፌሩ ማነው እጥብቁ ሹፌር ማነው እኔ አለኝ ማለት እሱም አልፎ ዘቆመ የኛም አልፎ ቆመ እንዴት ዛሬ አለፈ ነው ማኪናው እንዴት አለፈ አለ እና ይሄ እኮ ያሳለፈ ማለት እስቲ እኔ የኔው ተባባለ ማኪናው ሲያመጣ ማነው ጭራሽ እንኳን ማለት ከተቀሳ አልቆ ነው አንተም ተዘጋጅ ብሎ አንደኛው መጥቶ ማለት ቆመ ማነው እስቲ አፈ ይለፈ ነው ያለው ለማኪና ታቃላችሁ ግማሽ ሮማን ያክል ማታ አያሳልፍም ይሰማችሁ ነው ይሁን በዚህ አይከብዳል በስጋ ማለት ነው በቹኮላ ዝም ብሎ ያለፈ ማኪና ማለት ነው ቀስ ተደርጎ ማለት ነው በስኮኪ ማለት ነው እስቲና እና ስባስ ማለት ነው ማለት ነው ይሄ የሚያክል ፓርት ነው አያሳልፍም በጌታ ቀን ታቃላችሁ ይሄ ምንድን ነው ድልድይ ራሱ ይሰፋል ድልድዩ ይሰፋል ደሳቆን አልኮንዲላ እግዚአብሔር በወጀብና በወለፋስ ማህል መንገድ አለ እሱ አሁንም ይችላል እሺ አሁንም ብለስ አሜን ትላንትና እንዴ ያልኩ ነበር ብዙዎቻችን ከጌታ እጅኛ በልተን ስለማና ጌታ አናቀው ብዙ አላገኘነ ፍቅሩ ለኛ አይገባን ብናገኛ ምን አውቀው ቃሉ ለምን አነበው ቃሉ አሁን አለ ወይ አሁን ኃይሉ አለ ወይ ነው በሚነቆ ነው እንደው ዮሐንስ ሆኛ ምን ከተለ ፖስት አባገነት ሁላችን ቃል እንላለን እንጂ ማነው ውስጣችን ከልብ አይደለም ቃሉ አሁን እንዳለ አይታወቅም ከብዙዎቻችሁ ላይ ማለት ኃይሉ ርቋል ዘንድሮ ግን ማታ ወደ ዓለም ይመለሳል አሜን እየሰማችሁ
ይያው እግዚአብሔር ኢየሱስ ምን ሰርቶ ሄደ እስከሚባል ድረስ አስደናቂ ትውልዶች ይነሳሉ። አሜን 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 አተለማ አሜን አተለማ ለዛ ነው ከእንግዲህ ወዲህ አላስጨነቀም ከዚህ መታ በኋላ አላስጨነቀም በሕይወታችን መልካም ነገር እኔ አደርጋለሁ የብሮቻችሁ ሁሉ አዲስ ይሆናሉ እስቲ አዲስ ሆነው እስቲ ሃሌሉያ አቤት መታደር አቤት መታደር አቤት መታደር የማይጠፋ ክብር የማይጠፋ ደስታ የማይጠፋ ሰላም መታገኙ ታቃላችሁ እግዚአብሔር ቃል በገባቀና አሜን እኔም በዛሬ ከታቃላችሁ በጣም ማታ እኔ ምን ግዘማታ ጌታ አንድ ቃል ከተናገረኝ ህይወቴ ሲጋ እንዲህ ነው የሚሆነው እያልኩ ያለው ማነው ቦነ ቦታ ላይ ያለው ጽሑፍ አይደለም ያገኘው ድምጽ ነው የሰማው እንዲህ ያምል ለዚህ ጉባኤ እንዲህ በል ነው ያለኝ በጉባኤ ውስጥ እኔም አለው አንተ ላይ ማታ እግዚአብሔር እንዲህ ነው ያለኝ ከእንግዲህ በኋላ አላስጨነቀም ከእንግዲህ በኋላ አላስጨነቀም ብዙ ሰዎች ፈርቷል ወይኔ ዘንድሮ እንዴት ሆኜ ነው ይላል እንዴት ሆኜ ነው ይላል በጣም ብዙ ፈርቷል እግዚአብሔር እንዲህ ነው ያለኝ በዛ በሚያስፈራ ነገር ላይ እግዚአብሔር አንተን ያራምዳል ነገሩ እኮ ታውቃላችሁ ነገሩ ይያለ ግን ማለፍ ይሆናል እየሰማችሁ ነው ቃል ቆይ ነው ይላል ትጉና ጸልዩ ትጉና ከጸለክ ወደ ፈጣና አትሄድም አይደለም ቶሎ ትገባለህ ግን የጸለየከው ጸሎት ሲንክ ይሆንልሃል ዛሬ ቃል አውጣለሁ ከዛሬ ጀምሮ የሄደባችሁ የጸሎት ኃይል ይመለስላችኋል ያ ክብር ያገኛችኋል ብዙ ሰዎች ታውቃላችሁ ትላንትና ጸልያላችሁ አሁን አቅም ነው አይታችሁ አዳር ሙሉ ጸልዬ የማይመለሰው ሁላ ማለት ነው አሁን ምግብ እንኳን የበላ ማታ ኢየሱስ ክርስቶስ ነው ማለት ነው ለዛ ሰው ካለ ታይቶ ነው ዝም ብሎ ኮሪያ ያጸልይ ቀረ ሶላት so kale bro ma han kon night ma in the name of jesus and chic di koi kazale bora kala utallo tseliyesh tseliyesh eske matage bidres jesus sim hailish tadesan hailish tadesan hailish tadesan hailish tadesan ene migerma lengala tsiya ugziaberi malatne sabaken tsomi akala sabaken tsomi akala sabaken ብርካው በያለ ላይ ማሮ መዛ ማን ማህ ነው ቀንና ማታ ሳለል ማህ ነው አስር ቀን ማህ ነው ገና ወደ ጾም ሲገባ ለባለምትን እንትና ሳይል ይላታለሁ አስተኛው ቀን ሲያልቅ አሳውቅ ነው ማለት ምጾሙ በጨለማው ዘመን ምጾም ትራሽ መስልዮ አስተኛው ቀን ሲያልቅ ራሱ አሶካተና ገይሶን ካለች ማህ ነው እኔ ቀን እንኳን አላቀ እንደ አጋጣሚ ሰዓቱ 5 ሰዓት ቢሆን ማህ ነው የማክሰኞው የቅዳሜ ነው ማውደ ያለ ጸልያ ካለው ግን በዛ ማህን ትልቁ ነገር ማለት ነው በዛ ማህን ማለት ነው እኛ ጾም ጾት በጨምረን ቁጥር ማለት ነው ይሄ መልአክ ምብሮ መልአክ ማለት ነው ከድብሱ ያለፈ ማለት ነው ውሏችን አዳራት ከሱ ጋር ነው የሚሆነው እየሰማችሁ ነው በመሪሲዮ ማለት ነው አስር ቀን መጾም ሶ ሲምፕል ነው ግን በስጋ ከሆነ ማለት ነው ቁርስ እንኳን ቢቆይ እኔ አልችልም ቁርስ እንኳን ቢቆይ እናደዳለሁ በምሪት ጊዮሲዮን ያማረ ይሆናል እስ ያማረ ብሉሲ እስ ያማረ ብሉሲ አሜን አሜን አንዳንድ ሰዎች ይላሉ ሶቴ ያለው ማን ነው ቆይ እኔ ነብይ እስራኤል ዝም ብሎ ሁሌ ይሰልያል ሁሌ ያገለግላል እሱ መቼ ነው ቃል የሚያነበው ሁሌ መቼ ነው መጸለይ ይላል ነው መቼ ቃል ያነባል መቼ ይሰልያል ነብይ ኮነ መጸለይ አለበት ይላል ነው ይሄ አሁንም ቢሆን የድሮ ሰይጣን ማለት ነው የኔ ባህሪ ልንገራቸው ወደ ዋናው ገብቻለሁ ወደ ዋናው መስመር አሜን እና ታካላችሁ ጾም ጾት ባልገባ እንኳን ማነው ሀጣፊን ያልሰራ አመን በላ አሜን አንዳንዱ ይጾም ይጸልይና አሳምሰን ቆይቶ አንድ ኮንፈረንስ ያወጣልና ማነው ከኮንፈረንሱ ሲመለስ አየሩን ያበላሻል ድጋሜ ጾም ካልገባ ብሎ ተበላሽ በስንት ጸልዮ ነው አንድ ምስም ያመጣው እኔ መጀመሪያ ያንን ዘግቻለሁ አሁን ወደ ክብሩ ገብቻለሁ አሜን የሰማችሁ ነው አሜን የግዳው ሰዎች ወይኔ ምናል ቢየ ማን ነው ራስን ይረድ ለማድረገው ጌታ ከጥር ካለ ማን ነው መጾም ካለ ቢጾማለሁ መጸለይ ካለ ቢጸልያለሁ መሄድ ካለ ሁሉ እጣለሁ አጸልይ ያልኩ አይደለም ያለው መጸለይ ኤክሰለንት ነው አይገኝም ግን በምድር ሲሆን ነው ከጌታ ሲሆን ማታ በስጋ አይደለም የምንታገለው ወይኔ ሰዎች ምናል አይደለም የምንታገለው ጌታ ምን ይለኝ ነው አሜን ኢየሱስ ጌታ ነው እሺ ኢየሱስ ይበልሰ ድንቅ ቆራ እንደ ታካላችሁ በጸልያችሁ ቁጥር ማህ የምሰማችሁ ነገር ይለያል እኛም ብዙ ስለማንጸልይ ሽክም ነው የሚሆነልበት እሺ ማክሲም አንድ ከአያው ካምስ ገን በኋላ ማህ ነው ጸሎት ሶስት ነው የሚባለው ሶስት ነው ላይ 0 5 አንተ ማህ
ቤቱ ጨለማ ሆኖ ማነው አንተ ግን መታየው ማነው ከዚህ ከባውዛ ትልቅ የሆነ ብርሃን አንተን ያገኛል ብርሃኑ ውስጥ ሆኖ እንዴት ይርባል አንተ ብርሃኑ ውስጥ ሆኖ እንዴት ይርባል እስቲ አሜን እንዲኮ ያ ነው ሰይጣን ታቃላችሁ በአዳም ጊዜ ማነው ቁልፍ ወዞ ቁጭ ብሎ አጠፋቸው ደግሞ አታ ቁልፍ እንዴ ነው ያደረገው እንዴ ነው አላችሁ አላችሁ አይደል? አዎ። እሺ ያላችሁ ሰዎች ሰይጣን ታውቃላችሁ? ሲኦል ቁጭ ብሎ እኮ ነው በቤቱ ይጫወታ ቁጭ ብሎ ማለት ነው። ያለ ማለት ነው ኢየሱስ ክርስቶስ ሞተ ተብሎ ከሞተ በኋላ ወደ እሱ መጣ። ወደ እሱ ሲመጣ ለካ ሰይጣን እዛው አምሮበት ቁጭ ብሎ እዛ ቁጭ ብሎ ይጫወታ ያይና ኢየሱስ ከሞተ በኋላ ታች እሱ ጋር መጣና እንዲህ ነው ያለው ወንድም በቁልፉ ስለኝ ነው ያለው ኢየሱስ ማጥኖ እዛ ቆሞ ተቆና እሱ ጋር መጥቶ ወደ ቤቱ እሱ ጋር መጥቶ ማናም ቁልፉ ተቀበለና ቁልፉ ወደ እንዲህ ነው ያለው ከወሰደ በኋላ ዘለ ብሎ ቆና ሞት ሆይ ሞገይ ታለ ሲኦል ሆይ ሲኦል ሆይ የሰማችሁ ነው ቁልፉ ከተያው እዛ ዘቆ ነው ከሱ ቁልፉ ዘቆ ነው እዛው ከቤቱ ነው ቆኖ ካሁንም በኋላ ሞት ሆይ መውጊያ ሲኦል ሆይ ድል በዛ ያም ብቻ ነው የገረመኝ ይሄ ቁልፍ ከሱ ከወሰደ በኋላ ይዞ አይደለም የሄደው ወጣ ደግሞ አንተ ላንተ ሰጥቶ ነው የሄደው እና ይሄንም ብሎ ሲሄድ ማለት ነው ይዞ ሳይሆን ይሄ ነው ላንተ ሰጥቷል አሁን ብዙዎቻችን ላይ ማለት ነው ይኸውላችሁ እኛ ብዙዎቻችን ያላው ነው የደንገራችሁ ያ ብዙዎቻችሁ ታውቃላችሁ ማቢ ብዙዎቻችን ያላው ነው የደንገራችሁ ቁልፉ በእኛ እጅ ነው ያለው ከእሱ ያገኘ ነው ማለት ነው ከዋናው ወስዶ ለእኛ ሰጥቷል ኢየሱስ ከታ ነው ይሄ ቁልፍ በእኛ እጅ ነው ያለው ወደ ሴቶች ጸጉር ቤት ብትሄዱ ማለት ነው እንዴ የሚል ጽሑፍ አለ ይግቡ የሚል ጽሑፍ አለ ተላብላችሁ ካያችሁ ማለት ነው እኛ ወንዶች ግን እንደዚህ አይደል ማለት ነው አ ቤቱ ዝግ ነው እኛ የምንለው የሰማችሁ ነው ግን ጤና ስትር ምን ይላል እንግዲህ እዚህ ሀገር አይታወቅ እኛ ሁሉ ክፍት ነው እንደ እኔ ማቆም በኢትዮጵያ እዛ እንዳለ ማለት ነው በተለይ የሴቶችም ማለት ነው ቤቱ ሁሉ ዝግ ነው ከውጭ በኩል ስታይ ጤና ስትር ነው ክፍት ነው ይግባ የምለው አውቆም ታቃላችሁ ሰይጣን ማለት ነው እኛ እንዳናየው ማለት ነው በዚህ በጽሁፉ ላይ እጁን አስቀምጧል ጠቃ ስንል ዝግ ነው ጉዳዩ እኛ እንዴ ነው የምንለው ትዳር ዝግ ነው የስራፈር ዝግ ነው ኑሮ ዝግ ነው ቁሉ በእጅ ሆነ ያለው ስራት አትሞክረው አይታችሁ ብቻ ማለት ነው ዝግ ነው እስቲ አሜን ቤቱ ክፍት ነው ዝግ ነው ቤቱ ክፍት ነው እሱ እጁ ነው ያስቀመጠው እኔ ዛሬ ቃል አውጣለሁ አሁንማ ተነቃበት የሰማችሁ ነው አሁንም ተረካበት እየው እግዚአብሔር ካሁንም በኋላ ሁለት ቻንስ አላችሁ አንደኛው ተቀብላችሁ ፑሽ ማድረግ ነው መግባት ይሆናል ደግሞ ቀጥሎ ማለት ነው ባንቴጅ ዩ ሃቭ ኤ ማስተር ኪ ጀስት ቢ ኢዝ ዶንት ዩ ወንት ኢት ቱ ዩ ኢፍ ዩ ትራይ ኦን ኢት ኢትስ ኦፍ ኦል ኦፍ ዘ ወርልድ ስኪልስ እስቲ አሜን እስቲ አሜን ኢየሱስም ከዛሬ ጀምሮ ቁልፍ ይሰጣችኋል እኛው ትልቁ ነገር ማለት ነው ገና አዲስ ቁልፍ እንኳን አይደለም የሚለው በእጃቸው ያለ ግን ማለት ነው ቁልፋቱ ተበላሸ በኢየሱስም ይህንን ቁልፍ ዛሬ አክቲቭ አድርግ ያለው ያለው እኮ ነው በእጅ ያለው ማለት ነው ከዚህ ቀን ጀምሮ ማለት ነው ለአንዳንዱ የስራ በር ለአንዳንዱ የኑሮ በር ለአንዳንዱ የጸጋ በር ለአንዳንዱ የልጅ በር ይሄኛው ጉዳዩን ይፈፍታል እንደው ከዛ አሻሽለ ማለት ነው ያንተ ብቻ አይደለም ከአሁን በኋላ ማለት ነው የጉባኤ ሁሉ ባንተ ይከፈታል የአለም ባንተ ይከፈታል ከኢየሱስም በእጃቸው ያለው ቁልፍ አክቲቭ አድርግ ያለው ከእንግዲህ በኋላ ያገኛቸዋል አሜን መረሳት አሜን አሜን ምገርም እኮ ነው አሜን ዛሬ ለብዙዎቻችሁ እየው እግዚአብሔር ዛሬ መታደላ አሜን ዛሬ
በጣም ሹሮኛ ለንገራቸው እጅግ በጣም በብዙዎቻችሁ ቤት ልዩ ክብር ይደረጋል። የሰማችሁ ነው ምርኮ ፈጠነ ብዝበዛ ዛሬ ይሄ ይሆናል። ምርኮ ፈጠነ ብዝበዛ ደም ብቻ አይደለም ለሰዎች በሚገባ ፊደል ጻፍ ነው ያለው። ለሰዎች ለማጣ ኦሮሞኛ ለመችል ለኦሮሞኛ እንግሊዝኛ ለመችል በእንግሊዝኛ ጉርደትሽ ሳይሆን ክብርሽ በየላጉጅ ይጻፋል። አቤት ታሪክ መቀየር አሜን። ይህ ወንጌል የሚባል ነገር በቤታችሁ ይሰራል አሜን። የሰማችሁ ነው እሱ ወንጌል ብሉስ እየሰበከን ያላወቀው ወንጌል ካሁን በኋላ ይሰራል አሜን። እያወራው እንኳን ማና ማመኑ ያቃተኝ ይሰራል አሜን። እሱ ወንጌል ብሉስ ወንጌል ብዙዎቻችን አቅም ያለን አቅም ያጣናል። አቅም በጣም አለኝ አቅም እኔ ግን በዚህ አንጓይ ሳይው ማና እጅግ በጣም የተማሩ የሄዱ ሰዎች በእውቀት ደረጃ ቢሆን ማለት ነው ቻንሱ እንዳጋጠመው ቻንስ ቢኖረው ማለት ነው ዓለምን ማስተዳደር እየቻሉ ይህን ቻንስ ያጡ ሰዎች አላቸው። አልተማርክ እንዳትባል ተምረሃል። ትምህርቱ አለ፣ ዶክመንቱ አለ፣ ያለው ጉዳይ አለ። ግን ዝም ብሎ አይሳካም። ዝም ብሎ ማለት ምን እንደሆነ አይታወቅም። ፌል ያደርጋል። ያን ያህል ማለት ነው እንደማን ደካማ ነው አይደለም። ለስራ ብርቱ ነህ፣ ለኑሮ ብርቱ ነህ። ከሰው አትግባባለ ግን ዝም ብሎ አይሳካ። መልካም ሰርተህ ራሱ ዝም ብሎ ይበላሻል። ምን ሊሆን ነው? እጅግ በጣም ማጣ ስራ ከሆነ ልምድ አለ ግን በየመስገድ ላንተ አይሆንም። ውስጥ ደግሞ አይሞላም። ትልቁ ነገር ሰርተህ ማድረስኝ አይደለ። እግዚአብሔር ዛሬ እንዲህ ይላል፣ ቀን ደርሷል፣ ታሪክ ይቀየራል። ቀን ደርሷል፣ ታሪክ ይቀየራል። ቀን ደርሷል፣ ታሪክ ይቀየራል። እስቲ አሜን። ፓወርፉል የሆኑ ሰዎች በዚህ ጉባኤ ውስጥ ያሉ ግን ተራ ሰው ሆኗል። ያው እግዚአብሔር እኔ ይሄን ማየው አሁን በኋላ የጸለቁ አሳያቸዋለሁ። በጣም ፓወርፉል የሆኑ ሰዎች በየትኛው ኮንዲሽን አንቱ የሚባሉ ሰዎች ተራ ቦታ ነው ያሉት። እኔ ዛሬ ቃል አውጣለሁ። ሰዎችን ባዩ ቦታ አይደለም፣ አንተም ባሰብኩ ቦታ አይደለም፣ አንተም ያላየው ሰዎች ያላሰቡ ቦታ አምላክ ያየልህ ቦታ አለ። በሚገባው በአዲስ ዓመት ወደ ቦታ ትገባለህ፣ ወደ ኪዳኑ ትሄዳለህ፣ ወደ ኃይል ስቴጅ ያለሽ። እግዚአብሔር በልዩ ክብር ይጎበኝሻል። በኢየሱስም ከዚህ ማታ ጀምሮ ለብዙ ሰዎች መልካም ጉዳይ እንዲሆን ታሪክሽ፣ ኑሮሽ ሁሉ አዲስ እንዲሆን አዲስ ቁልፍ ሰጠውሽ። ይሁንልሽ። እስቲ አሜን። ቁልፉ ላንቺ ነው። ይህ ላንቺ ይሁንልሽ። ላንቺ ይሁንልሽ። ቁልፍ ያንቺ ነበር። ማኪናው ለአንተ ነበረ ወይ? ወደ ማኪናው ሂድ ወይ ሙት። ሶሪ መቻና ምን አትሉ ካሁን በኋላ ኢየሱስ ጌታ ነው። ለአንተ አዲስ ቁልፍ ይሰጠ። አሜን። ያን ትምሰል አሜን። እንዴት ተባብ ቁልፉ መልሽ። ድንቅ ነው። እኔ ግን ዛሬ ቃል አውጣለሁ። እስከ ዛሬ ወደ እጃችሁ ያልገባ ክንድ ያገኛቸው በኢየሱስም የተኛው ክብር ያገኛቸው። እስቲ አሜን። ዘካርያስ ሁሌም ማነው ይሰብካል፣ ይጸልያል። የእግዚአብሔር ሰው ነው። ካህን ነው፣ ድምፅ የምሰማ ነው። ነቢ ሐዋርያ የሚባል ነው። እጅግ በጣም ማለት ነው። ይህ ሰው ማነው? እንደ ድንገት አንድ ቤት ሄድና ቃል ያወጣል። ምን ብለው? በኢየሱስም ከዛሬ ጀምሮ ልጅ ሰጠው ይላል። እዛ ቤት ልጅ ይወለዳል። ዋ ይባላል። ምን አይነት ጥሩ ሰው ነው ይባላል። አሁንም ደግሞ የሆነ ቤት ሄድና ቃል ያወጣል። በጌታ በኢየሱስ ስም ልጅ ይላታል፣ ትወልዳለች። እዛም ይሄዳል። በቃ እሱ ከገባ ልጅ አይጠፋም። በእሱ ምክንያት ሰፈሩ መንደር እንዳለ ኬጂ ብቻ ሆኗል። ትምህርት ቤት ሆኗል። የልጆች ማለት ነው። ግን በቤቱ ልጅ ያለ መጥፎ ሰው አይደለም። ለቃል የምኖር ሰው ነው። ጌታን ሁሌ ይሰማ ይጸልያል። ግን የለም። እስቲ አሜን። እስቲ አሜን። እስቲ አሜን። መልአኩ መጣን አንድ ቀን እንዲህ አለ ገብርኤል፣ ከፈለግ ጸልይ ከፈለግ አትጸልይ ነው ያለው። እና ጸሎት ተሰምቶ ነው ያለው። ይሰማችሁ ነው። ለዘካርያስ እኮ ነው እሱ እየጸለየ ማለት ነው። እሱ እየጸለየ ነው ያለው። ግን በሚጸልየው ጸሎት ውስጥ ይመስለኛል ልጅ አላስገባም። እሱ እየጸለየ ያለ ዘኪ፣ አቤት፣ ጸሎቴ ተሰምቷል እና ልጅ ትወልዳለህ ነው ያለው። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ይሄ ሰው ታላለ ልጅ ይፈልጋል፣ ግን ዘግቷል። ከዚህ በኋላ ልጅ ማግኘት ነው የምወልደው። እሷ አርጅታለች፣ እኔም አርጅቻለሁ። መኝታችን ራሱ ያ ሆናል። ልጅ አይታስብ ራሱ
ገብርኤል ምቱ ማን ነው ዋ ተወልዳለስ ማን ነው አመን አላለም እሱ አልወልድም ነው ያለው ቦስታው አቀነት ተናንተው ነው ገብርኤል ይሁን እንደምታውቀው ዳያቀ አንተ በዚህ ንግግር ኤልሲ ይብታርዘም እንኳን ታሰወርዳለ ብሎ አፉ ዘጋ እንኩም ዘሚያት ማን ነው ተናንተው ማን ነው ኢየሱስ ጌታ ነው። አሜን። ታች ወርደን ስናይ ማነው ለእግዚአብሔር የምሳነው ነገር? እስ የለም ብሎ ሲል ወይኔ ለእግዚአብሔር የምሳነው ነገር ጌታ ምን አላችሁ? አዎ ይሄ ተበላሽ በለኩት ሁሉ በድምሩ ማለት ነው 2008ን ሳይገባ በቀን ሳይየው ሄል ህይወት ያገኛል ህይወት ወለ ሲል ህይወት እሱ ራሱ ታላቅ ህይወት ነውና ነገሪ ወደ ህይወት ይቀየራል። አሜን። ያው እኔ ሳስበው ይመስለኛል በዚህ ሳምንት ብዙ ሰዎች ማነው ከባድ የሆነ ድንጋጤ ይሆናል ለብዙ ሰዎች ከባድ የሆነ ድንጋጤ ይሰማል። አሜን። ለብዙ ሰዎች ማን ድንጋጤ መሰላችሁ? ትላንትና ከአክሊሉ የተሰማችሁ ወሬ አለ። ትላንትና ከቤታችሁ የተሰማችሁ ወሬ አለ። ልባችሁ ወደቀበት ነገር በጣም አዝናችሁ አለቀሳችኋል። ነገ ደግሞ ሲቴጅ ማነው አዋጅ ይቀየራል። አሜን። እስቲ አሜን። አሜን። ወይ ያላችሁ ነገር አለ አዋጅ ይቀየራል። አሜን። ቁደን ሰምታችሁ አሜን እንዳትሉ ማነው የሞተ ነገር ነው። አረ ሆነ እኮ ሲል ማነው እና አለ ማነው ስለ እውነት ዮሴፍ በህይወት አለ። አሜን። ዮሴፍ ገና በህይወት ነው። እሺ ዮሴፍ ገና በህይወት ነው ብርሳ። አሜን። አባቱ ታላላችሁ ዘካርያስ ማነው ይቅርታ ያዕቆብ ማነው ወንድሞች መጡና እንዴ ነው ያለው አንተ በጣም የምትወደው ልጅ ሞተራ አለ። ማስረጃ ይዘው መጡ ዶክመንት። ጠዋት ለብሶ የወጣው ልብስ ይሄ ነው። ይኸው ልከፈለክ ብሎ ማነው ሲያመጡ አየና ወይኔ ልጄንማ ክፉ አውሬ በልቶ ነው ያለው። ክፉ አውሬ በልቷል እውነትም ሞቴ ነው ያለው። ዶክመንቱ ግን ያሰተ ነው። ይሰማ ማስረጃ አሰተ ነው። ግን በሳቱ ማጥኖ እና የሚያቋ አንድ ነገር አለ። ያቋ የሚያቋ ምንድነው? እጅግ በጣም የሞተ ልጅ ሞቷል ነው። ሰዎች ሊያዝናኑ መጡ በዛ ጊዜ አንተ የምትወደ ልጅ ሞቷል አይዞ ያሉ ቁጭ አለ ቤት ውስጥ። እሱ ግን እንዲህ ነው ያላቸው። ልጅ በጣም ስለምወደው አለ። እናንተ 15 ቀን ቆያችሁ ወይ ቆያችሁ መቼም ቢሆን የልጅ ሀዘን ከውስጥ ሞታ አይደለም። እኔ ግን በራሴ ማቋም አንድ ነገር አለ። እንዳዘንኩ እንዳለቀስኩ ማለት ነው ወደ ሞታን እሱ ጋር ወርዳለሁ እንጂ የኔ ሀዘን በእናት አይመለስም ማለት ሰዎች ተስፋ ሲያስቆርጥ በጣም ወደው ልጅ ነው አለሱ። ለካ እሱ እንዲህ ብሎ ሲናገር ማነው ዮሴፍ ደግሞ በራሱ ደግሞ ዮሴፍ ሄዶ ግብፅ ሀገር ንጉስ ሆኗል። እዚህ ምን ይሰማል? ሞቴ ነው ሰው ከጊዜ በኋላ ትላንትና ሞቴ ያሉ እነዚያ ሰዎች ወደ ግብፅ ሲሄዱ ማለት ነው ንጉስ ሆኗል። እስቲ አሜን እስቲ አሜን አሜን። ከራሳቸው ሄዶ እዛ አገኙ ያለው ጉዳይ ሁሉ ሰሙና እንዴ ነው ያለው? ዮሴፍ እንዴ ነው ያለው? ለመሆኑ አባቴ በህይወት አለ? አዎ አለ። እንደዛ ከሆነ ያለውና እጅግ በጣም ማታ ምርት የሆነ ሰረጋላ ይላካል። አሜን። ባኑ ጊዜ እንታቁ አሜን። ቦይንግ ምናምን ይመጣል። መጥቶ ውጭ ያቆመና ትላንትና ያስደቀሰው እነዚያ ራሳቸው መጥቶና እንዴ ነው ያሉት? እስቲ አሜን አሜን። እንዴ ለንገራቱ ይዮክሲያለን ያስደከሰው እራሱ ያስደስታል። አሜን አሜን አሜን። ባዘሹ በዛው ከተማ ባዘሹ በዚሁ ከተማ ባዘፈው በዚህ ሀገር እግዚአብሔር ድጋሜ ለምስጋና ያበቃል። ለክብር ያበቃል። ለኃይል ያበቃል። ለምስጋና ያበቃል። እስቲ አሜን አሜን። አንቺ ጻድቅ የእግዚአብሔር ሴት እንድትልበልሽ በህይወት ይያለሽ ያለቀሽው አንቺ በህይወት ይያለሽ ለምስጋና ትሆኛለሽ። ለክብር ትቆሚያለሽ። ለኃይል ትቆሚያለሽ። እስቲ እንድትበሉ በህይወት ይያለው ያዘንኩ እኔ በህይወት ይያለው እንደሰማለ ብለሽ ይሄ ጉዳይ በቅርቡ ያገኛቸዋል። እንዳዘንሽም አትሞችም። ተስፋ እንደቆርሽ አትሞችም። አንድ ቻንስ አለ። የምስጋና ጊዜሽ ቀርቧል። የክብር ጊዜ ቀርቧል። የኃይል ጊዜ ቀርቧል። የልታ ጊዜ ቀርቧል። እሻሶ ምስጋና ይበልሽ። ከቤታችሁ የጠፋ ምስጋና አሁን በቅርቡ ይጀምራል። አሜን። ይሄው እግዚአብሔር ለዛም የእንትና ምስጋና ሳይልቅ የእንትና ሳይልቅ የእንትና የታዘለ የእንትና በቤታችሁ ካኑ በኋላ በየጊዜው የምስጋና ጊዜ ይሆናል። በኢየሱስም የተኛው ሀዘን ተነሳ። ክብር ያገኛችሁ። አሜን። ኢየሱስ ጌታ ነው። አሜን። ደስ የሚል ክብር ያገኛችኋል። አሜን። እና ገብቶ እንዲህ ነው ያለው። ገቡና እንዲህ ያለው
ትላንትና እንግዲህ ሞቴ ነው አሁን ደግሞ ዛሬ መጥቶና የሚገርም ነው አለው ያዕቆብ እና ምን ተፈጠረ አረ የሚገርም ነው ምን ተፈጠረ ዮሴፍ ጋና በህይወት ነው ያለው ይሄ ከሰማ በኋላ ማታ ያዕቆብ ጋር አላለም ብሎ ያባሰ ተነገጠ እያልኩ ያለው ነገር ማለት በዚህ ሳምንት የሚጠብቅም ማለት ነው የሲኬቱ ብዛት ያስደነግጣል የሰላምሽ ብዛት ያስደነግጣል በዛ ሰማሽ ቁጥር ሁሉ ውስጥ ይሆንላቸዋል ከቤታችሁ በህይወት እያለው እየተፋ የናተ ቤተሰብ በግርቡ ይመረጣል በዛ ጊዜ ማለት ነው ወይ ልጅ ነው እንዴ እኔ ሳልሞት አየው እንዴ ወንድሜ ነው እንዴ መጣ እንዴ ጌታ እግዚአብሔር ያሳያቸዋል እስቲ አሜን እግዚአብሔር በቅርብ ቀን ውስጥ ማለት ነው በከባድ የትላንትና ነው የሀዘን ድንጋጤ ነው የአሁኑ የደስታ ብዛት ማለት ነው እስኪ እንዴ እስከ መቼ ድረስ በኢየሱስ ያገኝሻል እና እንዲህ ነው ያለው ያዕቆብ እኔ አላምንም አለ እኔ አልሰማም አለ ከዛው ያልቀበልም አለ ትላንትና ሞት ያላቸው አለቀስቶ አሁን ደግሞ ምንድን ነው የምትለኝ አላምንም አለ ቢያስረዱ ሰውዬ አልመለስም አለ አትሰማም አዎ እሺ ምን አገባኝ ማየት ማመን ነው አሉ እነሱ ማየት ማመን ነው እሱ ለአንተ የላከው ሰረገላ በር ላይ አለ ያለው በር ላይ አለ ምኑ ሰረገላው ምን የሚያደርግ ወደ ልጁ የሚወስድ ቃል አውጣላችሁ ከዚህ ዛሬ ወጣችሁ ስትሄዱ በር ላይ ማለት ነው ሀዘን ሳይሆን ደስታ ይጠብቅሻል እዚህ በር ላይ ምስጋና ይጠብቃቸዋል እዚህ በር ላይ ክብር ይጠብቃቸዋል እግዚአብሔር ያደርግላቸዋል እስቲ አሜን እንደ በፊቱ ማለት ነው እዚህ ደስ ብሎሽ ወደ ስትሄጂ ሀዘን አያገኝሽም እኔ ቃል አውጣለሁ ከዚህ ወደ ስትሄድ ደስታ ያገኛቸዋል እስቲ ደስታ ብርስ ብዙዎቻችን ቸርች እንላለን ቃል እንሰማለን ስንወጣ ሀዘን ነው ይሄ ጊዜ በቃ አሁን ቸርች መተን ቃል ሰጠን ስንመለስ ደስታ ያገኘናል በጌታ በኢየሱስም ነገርኝ ያውል ነገርኝ ሲገኝ ደስታ ይዞ እየመጣ መልአኩ በር ላይ ነው ያለው ከዚህ ማታ ጀምሮ ወደ ጌታለ ፋራክ ብዬ ያገኛቸዋል I'm not done by